ተመልካቾች እንደምን አላችሁ? ዛሬ የማሳያችሁ የምንቸት አብሽ ወጥ አሰራርን ነው። ለሱ የሚያስፈልገን ነገር አዘጋጅቻለሁ። ይሄኛ ጥቁር አዝሙድ እና የኮረሪማ ዱቄት ነው፣ ወቅጫው ነው ማለት ነው። ይሄ መከለሻ ነው። ይሄኛው ጨው ነው። ይሄ የደቀቀ ቀይ ሽንኩርት፣ ይሄኛው የተከተፈ ቀይ ስጋ። በማሽን መፍጨትም ይቻላል። እኔ በእጄ ነው የከተፍኩት እና ድቅቅ ብሎ መከተፍ አለበት ማለት ነው። እዚህ ጋር ስንመጣ ዘይት፣ ይሄ ነጭ ሽንኩርት የደቀቀ ወይም የነጭ ሽንኩርት ዱቄት፣ ይሄኛው የተነጠረ ቅቤ። እነዚህ ናቸው የሚያስፈልጉን ማለት ነው። ወደዚህ ወደ ምድጃው ጋር ስንሄድ እንደተለመደው ይሄ ውሃ ነው ካስፈለገን የምንጠቀምበት። ይሄኛው ማማሰያ ነው። ይሄ መስሪያ ድስት ነው ማለት ነው። ይሄን ካዘጋጀን በኋላ እንሰራለን። ለመስራት መጀመሪያ እሳትን መለኮስ አለብን ማለት ነው። እሳቱን መለኮስ አለብን። እሺ ነው። ከዛ በኋላ ሽንኩርቱን ነው የምናቁላለው እንደ ማንኛውም ወጥ እና ሽንኩርቱን መጀመሪያ እንጨምራለን። አሁን ሽንኩርቱን ቀይ ሽንኩርቱን ጨምሬያለሁ። ሽንኩርትን በተመለከተ ምነግራችሁ ምንድነው የመጠኑ ወይም የሽንኩርት ብዛት ጉዳይ እንደ ወጡ ብዛትና እንደ ተመጋቢው ፍላጎት ነው። ሽንኩርት በርከት አድርገን መስራት አለብን ካላችሁ ማበርከት ትችላላችሁ። እኔ ግን ለዚህ ለቪዲዮ መስሪያ በቂ ነው፣ ለራሴ የምመገበው በቂ ነው ብዬ የወሰንኩትና ያደረኩት። የመጠን ማነስ መብዛት ጉዳይ እንደ ተጠቃሚው ነው እንጂ ምንም ችግር የለውም። በዛ መልኩ መጠቀም ትችላላችሁ። አሁን ምንም ሳልጨምር ሽንኩርቱን መጀመሪያ አቁላላለሁ። ከዛ በኋላ እንገናኛለን። አሁን ሽንኩርቱ ደርሷል ማለት ነው። ለምን ዘይት ለመጨመር። ስለ ሽንኩርት አቆላል ዘይት ይቅደም ይከተል ምንም ችግር የለውም ብያቸዋለሁ። ይሄኛው ግን ቶሎ እንዲደርስልኝ ወይም ደግሞ ጣዕሙ የዚህ አይነት አቆላሉ ጥሩ ነው ብዬ ስለምገምት እንጂ የሚያመጣው ብዙ ለውጥ የለም። ዘይት የማስቀደም ሽንኩርት የማስቀደም ጉዳይ ማለት ነው። አሁን እንግዲህ ሽንኩርቱ ብቻውን ውሃው እስከሚመጥና ትንሽ በሰል ወይም ብራውን እስከሚመስል አቆይቼዋለሁ። ከዛ በኋላ ዘይት እጨምራለሁ። አሁን በደንብ አቁላላለሁ። እንገናኛለን በኋላ። ሽንኩርቱ እዚህ ደረጃ እስከሚደርስ ከዘይቱ ጋር አብሮ መብሰል አለበት። አሁን ድምጹን ስሙት፣ ቃቃቃቃ ይላል። የመብሰሉ ጉዳይ ሲደርስ ማለት ነው። እንደገና መልኩ ደግሞ እንደዚህ ኩምሽሽ ብሎ ይሄን መምሰል አለበት። ዋናው ማንኛውንም ወጥ ስንሰራ ቀይ ወጥ ሽንኩርቱ እንደዚህ መሆን አለበት፣ እንደዚህ መብሰል አለበት ማለት ነው። ጥንቃቄ ግን ይፈልጋል ስናበስል። እዚቹ ቆመን የድስቱን ግድግዳ ሁሉ እየጠረግንና ወደ መሀል ሽንኩርቱን እየወሰድን ማብሰል ያለብን። ምክንያቱም መሀሉን ወይም ደግሞ ሌላውን ሳናይ መሀሉን ብቻ የምናማስል ከሆነ ይሄ የዳሩ ሽንኩርት በስሎ ወጣችንን ጣዕሙን ሊያበላሽበት ይችላል እና ይኸውላችሁ ቆንጆ የሽንኩርት አበሳሰል ነው። እንግዲህ ለድግስም ሆነ ለምንም ስንሰራ እንደ ሽንኩርቱ ብዛት ሽንኩርቱን ብቻ ለማቁላላት ብዙ ሰዓት ነው የሚፈጀው። እንደዛ ካልሆነ አይጣፍጥም። እንደገና ሽንኩርቱ ሊፈጥብንም ይችላል። በእኛ የምግብ አሰራር በእኛ ባበሾች ማለት ነው
ሽንኩርቱ መፍጠር የለበትም። ስለዚህ ጣዕሙን ቆንጆ ነው የሚሆነው። እንደገና ሽንኩርቱ ደግሞ ይሞታል ማለት ነው። አሁን እዚህ ጋር ቅድም የሚያስፈልግ ነገር ስናገር በርበሬውን ሳላቀርብ ቀርቼ ነበረ። አሁን አምጥቻለሁ። በርበሬ ያስፈልጋል እና በርበሬውን ነው መጀመሪያ የምጨምረው ማለት ነው። የወዳጅ ሽንኩርቷ በጣም ቆንጆ አቆላል ነው። ማማሰያው ላይ በርበሬው እንዳይጨመር እና ግድግዳው ደግሞ የድስቱ ግድግዳ ጋር እንዳይደርስ እንጠነቀቃለን። ወደ መሃል እያደረግን ነው። ያው በርበሬ አጨማመር እንደ ፍላጎት ነው። መብቃት አለመብቃቱን በምላስ ቀምሶ መለየት ነው የሚቻለው። የበርበሬው ኃይል ሊላይ ስለሚችል ማለት ነው። ቶሎ ውሃ እንጨምራለን በርበሬው እንዳይቃጠልብን። ትንሽ አምስት ካደረግን ወይ ቆላ ካደረግን በኋላ ማለት ነው። አሁን እዚህ ጋር ቶሎ ብዬ በርበሬ የሚጨምር እቀምሰዋለሁ። በርበሬው የሚያቃጥል ነው። ያ ውሃ ቶሎ መጨመር አለብን። ያ ትንሽ ልጨምር። አሁንም ማስላለሁ ማለት ነው ተጠንቅቄ። ብዙ ጊዜ እዚህ ጋር ያለው ነገር አይታየንም እና መጠንቀቅ ያስፈልጋል። አሁን ዘይት ያንሰዋል ታየው። ስለዚህ ዘይቴን ጨምርና በደንብ አቁላላለሁ ማለት ነው። እንገናኛለን። አሁን ትንሽ ውሃ ከሙቀሃው ማለት ነው ጠብ እያደረኩኝ አቁላልቼዋለሁ። ቅድም በርበሬ ስንጨምር እሳቱን መቀነስ ነበረብኝ። አልቀነስኩም። ኃይለኛ ነው እሳቱ። ስለዚህ የበርበሬውንና ዘይቱን ሽንኩርቱን አንድ ላይ ስናቁላላ ቶሎ ሊቃጠልብን ይችላል። ስለዚህ እሳቱ መቀነስ አለበት ማለት ነው። ሌላው ሊያስነጥሰን ሊያስቸግረን ሁሉ ይችላል እና እሳቱን ቀንሰን በርበሬያችንን እንጨምራለን ማለት ነው። እና አሁን በቅቶታል። ከአሁን በኋላ መጨመር ያለብን ስጋውን ነው። እንግዲህ ከማንኛውም ቀይ ወጥ ተለይቶ ምንቸት አብሽ ያሰኘው የስጋው ደቆ መከተፍና የደቀቀ ስጋ መሰራቱ ነው። ሌላው የቅባቱ ጉዳይ ነው እና አሁን ስጋውን እንጨምራለን ማለት ነው። እሳቱን ቀንሼዋለሁ። እንደዚህ አማስዬ የሚቀጥለውን አሳያችኋለሁ። እሺ አሁን የስጋው ውሃ ካለቀ በኋላ ትንሽ ጠብ እያልኩኝ አብስዬዋለሁ። ብዙ አይቆይም፣ ቶሎ ነው የሚበስለው። ስለዚህ ቅመሞችን እጨምራለሁ። እኔ ወጥ ስሰራ በባህሬ ማለት ነው ቅመምን አብሬ ከዘይትና ከሽንኩርት ጋር አልጠብሰውም። ጣዕሙ ይሄዳል ብዬ ስለምገምት ነው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ሌላው ደግሞ ቲማቲም ድልህ መጨመር የፈለገ ሰው መጨመር ይችላል። እኔ በሽንኩርት ብቻ ነው የሰራሁት። የግድ አይደለም፣ እንደተፈለገ ነው ለመሰራት የሚችለው ማለት ነው። አሁን ማጣፈጫ እጨምራለሁ። እንግዲህ ጨው ልጨምርና በኋላ እቀምሳለሁ። ይሄኛው መከለሻ ነው። መከለሻው ጥሬው መከለሻ ነበረኝ እኔ ከኢትዮጵያ ያመጣሁትና እዚህ ወቅጬ እየመጣለሁ ብዬ ተረስቶ ጥሬው መጣ። ይሄን እንደው በመከራ ነው ያደቀኩት ማለት ነው። ስለዚህ ሄሎ ሀበሻ ላይ መከለሻ ከምን እንደሚሰራ 6 አይነት ቅመሞች አሉ። እዛ ላይ ጽፌና ስዕሉን አስቀምጫለሁ።
እናንተ ሙቀጫውና ማሽን መፍጨት የሚችል ማሽን ካላችሁ መጠቀም ትችላላችሁ። ስለዚህ እኔ በዛ መልኩ አድቅቄ ያዘጋጀሁት መከለሻ ነው እና አሁን መከለሻ መጨረሻ ላይ የሚገባ ነው። ይሄኛው ጥቁር ቅመም ነው። ጥቁር ቅመምና ኮረሪማ ሁለቱ ለወጥ ቆንጆ ናቸው። ማንኛውም ቅመም እንደየጣዕሙ አስፈላጊ ነው ማለት ነው እና የኮረሪማው ፍሬ እዚህ ጋር አብሮ መወቀጡ አንድ ላይ ጥቁር ቅመም በራሱ ቅባትነት ስላለው አንድ ላይ ሲወቀጡ ጥሩ ነው የሚሆኑት እና ይሄ ጥቁር ቅመም ለዚህ ወጥ ይበቃል ብዬ ስለገመትኩ ነው ያዘጋጀሁት። እጨምራለሁ ይሄንን ማለት ነው። እሺ ይሄ የቀረኝ ነጭ ሽንኩርት ነው። እርጥቡን የተዘጋጀ ነጭ ሽንኩርት ካለ ጥሩ ነው፣ መዘጋጀት አለበት። ማንኛውም ቅመም ወጥ ስንሰራ አይደለም የምናዘጋጀው መሆን ያለበት ተዘጋጅቶ መቀመጥ አለበት። ለቀይም ለአልጫም ለማንኛውም አስፈላጊ ሆኖ ለአሰራር የሚመቸው ያ ነው። ይሄኛው እኔ ዱቄቱ ስላለኝ ያን አልከተፍኩም፣ አልፈጭሁም። ስለዚህ ይሄ መጠቀም ስለምችል ነጭ ሽንኩርትን ትንሽ ነው የሚበቃ፣ እንደ ፍላጎት ነው እሱ እና ይሄን መጨመር ይቻላል ማለት ነው። ከዛ በኋላ ትንሽ አቆየዋለሁ እና እንገናኛለን። አበስለዋለሁ ማለት ነው። እሺ አሁን እንግዲህ ቅመሙና የተቁላላው ወጥ ተገናኝቷል፣ ይበቃዋል። ጨውን አያለሁ አላየሁትም። ቆንጆ ነው፣ ተስተካክሏል ማለት ነው። አሁን የሚቀረኝ ምንድነው? መከለሻ ነው የሚቀረኝ። እንግዲህ ዋናው ማወቅ ያለብን በዚህ የምንቸት አብሽ ወጥ አሰራር ውሃ አይጨመርም። የሚጨመረው ትንሽዬ ላላ እንዲልና እንዳይቃጠልብን ነው የምንጨምረው እንጂ በቅባት ነው የሚሰራው። ይሄ ነው ልዩነቱ ማለት ነው። ስለዚህ እዚህ ላይ አሁን እኔ ቅድም ውሃ ጠብ እያልኩ አቁላልቻለሁ፣ ይበቃዋል። ቅቤን እጨምራለሁ፣ መከለሻዬን እጨምራለሁ ማለት ነው። መጀመሪያ ቅቤ ይበቃዋል። እሳቱን ጨመረ ላድርግ እንዲፈጥንልኝ ማለት ነው። ቅድም ቀንሼ ነው በጣም ያወሰድኩት እና መጨረሻ ላይ መከለሻ ይሄን ትንሽ አበስላለሁ። አሁን እንግዲህ ቅቤውን መከለሻውን ጨምሬያለሁ፣ በቅቶታል። እሳቱን ልቀንስና ሌላ የምነግራችሁ አለ። ይሄ አለቀ። የምንቸት አብሽ ወጥ ሰራን ማለት ነው። ሌላው እንቁላል ተቀቅሎ ልክ እንደ ዶሮ ይጨመርበታል ከፈለጋችሁ በዛ መልክ መስራት ትችላላችሁ ማለት ነው። እና አሁን ይሄ አለቀ፣ ጨርሰናል። ጨልፌ ያሳያችኋለሁ። አሁን እንየው። ወጡ እንግዲህ እንዲህ ነው የሚመስለው። እስቲ እንቆንጥር። እንግዲህ ምን ይደረግ፣ ኢትዮጵያ ቢሆን ሽሮና በርበሬ እንኳን ሲፈጭ ቅመሱ ይባላል ለጎረቤት። ተራራቅን አብረን እንብላ እንዳለላችሁ ይደረጋል። ስለዚህ እንግዲህ ይሄንን ነው የሚመስለው። የዛሬው ትምህርት በዚህ ላይ ያበቃል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። ደህና ሁኑ።